የሞያሌ ድንበርን ማለፍ ያልቻለው የኤክስፖርት ስኳር ውዝግብ አስነሳ። ከአንድ ወር በፊት ወደ ኬንያ ኤክስፖርት ተደረገ የተባለው ስኳር የኢትዮጵያ ሞያሌ ድንበርን አለማለፉን የስኳር ምርቱን የገዛው መቀመጫውን በዱባይ ያደረገው ኩባንያ ችግሩን መፍታት አለመቻሉን ሪፖርተር ያገኛቸው መረጃዎች አመለከቱ። ከወንጂ ስኳር ፋብሪካ እያንዳንዳቸው 400 ኩንታል በጠቅላላው 44000 ኩንታል ስኳር የጫኑ 110 ተሽከርካሪዎች በኢትዮጵያ ሞያሌ ድንበር ከቆሙ 45 ቀናት እንዳለፋቸው መረጃዎች ያስረዳሉ። ከመጀመሪያው በጥራት ደረጃው ላይ ጥያቄ ተነስተውበት የነበረው ይኸው ስኳር በአካባቢው እርጥበት አዘል ወበቅ በመበላሸት ላይ እንደሚገኝም መረጃዎች አመልክተዋል። የስኳር ግዢውን የፈጸመው ተቀማጭነቱ ዱባይ የሆነው አግሪ ኮሞዲቲስ ኤንድ ፋይናንስ የተባለ ኩባንያ ሲሆን ይኸው ኩባንያ ከብራይት ድንበር ተሻጋሪ ደረጃ 1 የጭነት ማመላለሻ ማህበር ጋር የትራንስፖርት አገልግሎት ውል መግባቱን የማህበሩ ተጠባባቂ ዋና ስራ አስኪያጅ አቶ ደረሰልኝ አበጀ ለሪፖርተር ገልጸዋል። ማህበሩ ጭነቱን ለማመላለስ 110 ተሽከርካሪዎችን በማሰማራት ኬንያ ለማድረስ በኩንታል 35 ብር በአጠቃላይ ለአንድ ተሽከርካሪ 94000 ብር ውል መፈጸሙን ይገልጻሉ። በዚህ መሰረት ከወንጂ ስኳር ፋብሪካ ስኳሩን ጭነው ለመንቀሳቀስ ሲሞክሩ የጥራት ችግር አለበት በሚል ምክንያት ለ10 ቀናት በወንጂ ለመቆየት መገደዳቸውን ያስታውሳሉ። የጥራት ደረጃውና ማንኛውንም የጉዞ መስፈርትና ሰነድ መሟላቱ ከተገለጸ በኋላ ጉዞ ጀምረው የኢትዮጵያ ሞያሌ ድንበር ከደረሱ 45 ቀናት እንዳለፉ አስረድተዋል። ኢትዮጵያ ሞያሌ ድንበር የደረሱት ተሽከርካሪዎች ወደ ኬንያ ማለፍ ያልቻሉት የጉምሩክ ስነ ስርዓቶችን ባለመፈጸማቸው እንደሆነ ቢገለጽም ይህንንና ሌሎች ጉዳዮችን ለማስጨረስ የስኳር ምርቱን ያስጫነው ኩባንያን በኢሜይልም ሆነ በማንኛውም መንገድ ለማግኘት አለመቻላቸውን አቶ ደረሰልኝ ለሪፖርተር ገልጸዋል። መፍትሄ ስንጠብቅ ላለፉት 45 ቀናት ቆይተናል። ከዚህ በኋላ ወደ ኬንያ ጉዞውን አንቀጥልም። የትራንስፖርት አገልግሎት ውላችንንም አቋርጠናል። በመሆኑም መንግስት ስኳሩን ይረከበን ሲሉ ለኢትዮጵያ ስኳር ኮርፖሬሽን ጥያቄያቸውን በደብዳቤ አቅርበው ታገሱ የሚል ምላሽ እንደሰጣቸው አስረድተዋል። ለማህበሩ 110 ተሽከርካሪዎች በአጠቃላይ አገልግሎቱን ለመስጠት 10.3 ሚሊዮን ብር የተዋዋሉ ሲሆን የዚህ መጠን 50% ክፍያ ከመንቀሳቀሳቸው በፊት እንደተፈጸመ ለማወቅ ተችሏል። የኢትዮጵያ ስኳር ኮርፖሬሽን ዋና ስራ አስፈጻሚ አቶ እንዳወቅ ሀብቴ ሰኞ መስከረም 8 ቀን 2009 ዓ.ም ለኬንያ የግብርናና የምግብ ባለስልጣን የስኳር ዳይሬክቶሬት የጻፉትን ደብዳቤ ለማግኘት ተችሏል። ወደ ኬንያ ኤክስፖርት ያደረግነውን 4400 ቶን ስኳር አስመልክቶ ከዚህ ቀደም ደብዳቤዎችን ብንለዋወጥምና ድርድር ብናደርግም በኬንያ በኩል የተሰጠን ምላሽ አጥጋቢ አለመሆኑን ስንገልጽ እናዝናለን በማለት የሚጀምረው ያቶ እንዳወቅ ደብዳቤ የገጠመንን ችግር በወንድማማችነትና በሁለትዮሽ ውይይት መፍታት ለወደፊት የንግድ ግንኙነታችን ይጠቅማል ይላል። ወደ ኬንያ ኤክስፖርት የሚደረገውን 4400 ቶን ስኳር አግሪ ኮሞዲቲስ ኤንድ ፋይናንስ የተባለ ኩባንያ በውል EXFS01SC/2017 መሰረት ግዢ መፈጸሙን የሚጠቅሰው ደብዳቤው የኩባንያ ላስጫነው ስኳር ክፍያ እንዲፈጸም ዱባይ ለሚገኘው ባንክ አስፈላጊውን ሰነዶች ኮርፖሬሽኑ የላከ ቢሆንም መክፈል ያለበትን 2.2 ሚሊዮን ዶላር እስካሁን ማግኘት እንዳልተቻለ ይገልጻል። ገንዘባችንን በተመለከተ ከኩባንያው ጋር በውሉ መሰረት መጠየቃችን እንዳለ ሆኖ የርሶ ምክርና ጣልቃ ገብነት ችግሩን ሊፈታው ይችላል ብለን የምናስብ በመሆኑ ይህንን እንዲያደርጉን ጠይቃለን ሲል ደብዳቤው የኬንያው ባለስልጣን ሚስተር አልፍሬድ ቡሶሎን ይጠይቃል። የተጫነው ስኳር ከኢትዮጵያ ሞያሌ ድንበር ማለፍ አለመቻሉንና የብልሽት አደጋ እየገጠመው በመሆኑ ችግሩ በፍጥነት እንዲቀረፍም ይጠይቃል። ጉዳዩን አስመልክቶ ሪፖርተር ያነጋገራቸው የስኳር ኮርፖሬሽን የህዝብ ግንኙነት ኃላፊ አቶ ጋሻው አይችሉም በበኩላቸው የስኳር ሽያጩ ትራንስፖርትን የማይመለከት በመሆኑ ስኳር ኮርፖሬሽኑ የተፈጠረው ችግር አይመለከተውም ብለዋል። ይሁን እንጂ እንደ መንግስት ተቋም ችግሩን ለመፍታት ኮርፖሬሽኑ ኬንያ ከሚገኘው የኢትዮጵያ ኤምባሲ ጋር በመሆን ጥረት እያደረገ መሆኑን አስረድተዋል። እንደርሳቸው ገለጻ ዋናው ችግር በብራይት ድንበር ተሻጋሪ የጭነት ማመላለሻ ማህበርና ስኳሩን በገዛው ኩባንያ መካከል ነው። የጉምሩክ ሰነዶችን በተመለከተ የመጨረሻው ጉዳይ የተፈታ ቢሆንም በኬንያ የመንገድ አጠቃቀም ህግ መሰረት 400 ኩንታል የጫነ ተሽከርካሪ ማለፍ አይችልም ያሉት አቶ ጋሻው በዚህ መሰረት ትራንስፖርተሮቹ 280 ኩንታል ጭነው ቀሪውን ድንበር ላይ አራክፈው እንዲያልፉ በገዡ ኩባንያ መጠየቃቸውን ገልጸዋል።
ኩባንያው ተሽከርካሪዎቹ ለደረሰባቸው መጉላላትና ቀሪውን በድጋሚ ተመልሰው ለሚያጓጉዙበት እንደሚከፍል ቃል መግባቱን ማከለዋል። እንደ መንግስት ተቋም ጉዳዩን ለመፍታት ትራንስፖርተሮቹ የመጨረሻ አቋማቸውን እንዲያሳውቁን በተደረገው ጥረት አርብ መስከረም 12 ቀን 2010 ዓ.ም አቋማቸውን ግልጽ እንዳደረጉ ተናግረዋል። ኩባንያው የገባው ቃል የተካተተበት አዲስ የትራንስፖርት ውል ከተዋዋሉ ወይም ለቀሪው ክፍያ የባንክ ዋስትና የሚሰጣቸው ከሆነ ወደ ኬንያ ጉዞ ማድረግ የሚችሉ መሆናቸውን የብራይት ትራንስፖርተር ማህበር ቢገልጹም ግዢውን የፈጸመው ኩባንያ ግን አዲስ ውል አልዋዋልም ማለቱን አቶ ጋሻው ጠቁመዋል። ብራይት ድንበር ተሻጋሪ የትራንስፖርት ማመላለሻ ማህበር ወደ ኬንያ ጉዞ እንደማያደርግ በማሳወቁ ስኳሩ ወደ ወንጂ እንዲመለስ ለመወሰን ኮርፖሬሽኑ እየመከረ እንደሆነ ገልጸዋል። ለኮርፖሬሽኑ መከፈል የሚገባው 2.2 ሚሊዮን ዶላር ከትራንስፖርቱ ጋር የማይገናኝ በመሆኑ የኢትዮጵያ ንግድ ባንክ ከገዢው ኩባንያ ባንክ ጋር በመነጋገር እንደሚፈታው አስረድተዋል። ስኳሩ ወደ ወንጂ እንዲመለስ የሚደረግ ከሆነም ኩባንያው በማንኛውም ጊዜ ከወንጂ በሌላ ትራንስፖርት ማጓጓዝ ይችላል ብለዋል።